የተከበራችሁ የዜናችን ተከታታዮች ካፋር ብዙሃን መገናኛ ድርጅት ዜናዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜና። ዴኒስ ፌሬኒና ሀብስታታ አካዳሚ የተባሉ ግብረሰናይ ድርጅቶች በአፋር ክልል ለተፈናቀሉ ዜጎች ድጋፍ አደረጉ። HR 6600 እና S3199 ረቂቅ ህጎች መዘግየት የሚፈጥረውን እድል መጠቀም ይገባል ሲሉ ኢትዮ አሜሪካውያን ዜጎች ጽፈት ቤት ገለጹ። በሰሙሮቢ ወረዳ በተከሰተው እሳት አደጋ የወረዳው አስተዳዳሪ አቶ ሀሰን አስቸኳይ የድጋፍ ጥሪ አቀረቡ። የተከበራችሁ የዜናችን ተከታታዮች አብራችሁን ቆይታ ታደርጉ ዘንድ ግብዣችን ነው። አብራችሁ ቆይታ የማደርገው ሪያን አብደላ ነኝ። ወደ ዝርዝሩ ስናልፍ ዴኒስ ፌሬኒና ሀብስታታ አካዳሚ የተባሉ ግብረሰናይ ድርጅቶች በአፋር ክልል ለተፈናቀሉ ዜጎች ድጋፍ አደረጉ። ዝርዝሩን አብረን እንከታተል። ዴኒስ ፌሬኒና ሀብስታታ አካዳሚ የተባሉ ግብረሰናይ ድርጅቶች ረመዳን አስመልክቶ በአፋር ክልል ለተፈናቀሉ ዜጎች ድጋፍ አደረጉ። በቱርክ የሚገኘው ዴኒስ ፌሬኒና ሀብስታታ አካዳሚ የተባለው ሀገር በቀል ግብረሰናይ ድርጅት በአፋር ክልል ጉያህ ቀበሌ የተፈናቃዮች መጠለያ ጣቢያ ለሚገኙ 1000 ለሚሆኑ ተፈናቃዮች ድጋፍ አድርገዋል። ድጋፉ ረመዳን አስመልክቶ የተፈናቀሉ ዜጎችን ታሳቢ በማድረግ 1.5 ሚሊዮን ብር በሚገመት ወጪ የኢፍጣርና የእርዳታ ድጋፍ ነው ለተፈናቃዮች የተደረገላቸው። ድጋፉ ሁለቱ ድርጅቶች በመተባበር ያደረጉ ሲሆን የዴኒስ ፌሬኒ ተራዶ ድርጅት አስተባባሪ አህመድ እንዲሁም የሀብስታታ ከዳም ተራዶ ድርጅት አስተባባሪ አልዩ ሰይድ ያሲን ድጋፉን ባደረጉበት ወቅት ስለ ድጋፉ እንደሚከተለው ገልጸዋል። ሰላም አለይኩም። ቱርክየደን ካርዴሽ ዴኒስ ፌሬኒ ደርኔይምዝን ባዎችቻላርንን Etiyopya Afar bölgesine gıda yardımı ve iftar organizasyonu için buradayız. Selamun aleyküm. Türk Deniz Feneri kemibal gıbrasanay dirijit Etiyopya ust Afar kılıl yemigib nanak tayaj negoroçun erdata ala maragna le iftar programı ziyem etano no milo. Ziyem etano ya ziyem alut muslimu hıtondu moçacın bilen minim mayanet mesfert sanara ziyem ala çoğun çıgır başal nao akam lama gez የቻለውን ይዘን እነሱን ለመርዳትና ያው አለንላችሁ ለማለት በቻልነው አቅም የመጣነው ነው የሚለው። ከካዳም መረዳጃና አገር በቀል ሆነ የልማት ድርጅት ነው። ከደኒዝ ፌሬኒ የሚባለው የቱርክ የበጎ አድራጎት ድርጅት ጋር በመተባበር አፋር ክልል በጦርነት ለተጎዱ ተፈናቃዮች 15 ኪሎ ዱቄት፣ 5 ኪሎ ሩዝ እና 1 ሊትር ዘይት ለአንድ ሰው በጥቅሉ ለ1000 ሰዎች የሚሆን የማፍጠሪያ ፕሮግራም ነው ይዘን የመጣነው። በግምት ኦልሞስት ከ1.5 ሚሊዮን ብር በላይ የሚገመት እርዳታ ይዘን መጥተናል። እንዲሁም ድጋፉ የተበረከተላቸው ተፈናቃዮች ስለ ድጋፉ የሚከተለውን አስተያየት ሰጥተዋል። ነህባሄኒ ዘይቲኬ ሩዲ ፊኖ ነህባሄኒ ሃሬ ዘይት፣ ሩዝና የተለያዩ ለምግብነት የሚሆን የአይነት ድጋፍ ነው ያደረጉልን። እናመሰግናለን። HR 6600 እና S3199 ረቂቅ ህጎች መዘግየት የሚፈጥረውን እድል መጠቀም ይገባል ሲሉ የኢትዮ አሜሪካውያን ዜጎች ጽፈት ቤት ገለጹ። ዝርዝሩን አማኒ ሱፍ እንደሚከተለው ያቀርበዋል። HR 6600 እና S3199 ረቂቅ ህጎች እንዲዘገዩ መደረጋቸው የበለጠ ተረባርቦ ውድቅ ለማድረግ ለሚደረገው ጥረት ጊዜ የሚሰጥ ቢሆንም የመንግስትን እጅ ለመጠምዘዝ የሚያስችል እድል ሊፈጥር እንደሚችል የኢትዮ አሜሪካውያን ዜጎች ምክር ቤት ገለጸ። የምክር ቤቱ ሊቀመንበር ዲያቆን ዮሴፍ ተፈሪ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ ረቂቅ ህጎቹን በገንዘብ የደገፉ አካላት የመዘግየቱን አጋጣሚ ተጠቅመው ድጋፍ በማሰባሰብ እየተጠቀሙበት መሆኑን ተናግረዋል። አሁን ላይ ረቂቅ ህጎቹ በአጣዳፊ ውሳኔ ሊሰጥባቸው የሚገቡ ተብሎ ከተቀመጡት የ8ኛ ደረጃ ወደ 336ኛ ተራ ተደብቀው ቀደም ተከተል እንዲታዩ ተወስነባቸዋል ነው ያሉት። ይህ ደግሞ የኢትዮጵያ መንግስት የሚፈልጉትን እንዲያደርግ እንደ ማስፈራሪያ ሊጠቀሙበት ማሰባቸውን ያመላክታል ብለዋል ሊቀመንበሩ። በምክር ቤቱ የማህበራዊ ሚዲያ ዳይሬክተርና የዩኒቲ ፎር ኢትዮጵያ ዋና ዳይሬክተር አቶ ስዩም ሀብተወልድ በበኩላቸው ረቂቅ ህጉ እንዲዘገይ መደረጉ ሊያዘናጋ አይገባም ባይ ናቸው። በኢትዮጵያ ኢትዮጵያውያን ጥረት የተገኘ ስኬት ቢሆን ሙሉ በሙሉ ውድቅ ማድረግ አሊያም እስከ መጪው ምርጫ ድረስ ሳይጸድቁ እንዲቆይ ማድረግ እንደሚገባም አጽንኦት ሰጥተዋል። ምክር ቤቱ ረቂቅ ህጎችን ውድቅ ለማድረግ ከቀድሞ በበለጠ ተቀናጅቶ እየሰራ መሆኑን ነው የስራ ኃላፊዎቹ የተናገሩት። በተሳሳተ ግንዛቤ ከኢትዮጵያ ጠላቶች ጋር በጥምረት እየሰሩ የሚገኙት አንዳንድ ኢትዮጵያውያንም ሀገርን ለማዳን ቅድሚያ ሰጥተው ረቂቆቹን መታገል እንደሚገባቸው መልእክት አስተላልፈዋል።
በሰሙሮቢ ወረዳ በተከሰተው እሳት አደጋ የወረዳው አስተዳዳሪ አቶ ሐሰን አስቸኳይ የድጋፍ ጥሪ ያቀረቡ እንደሚከተለው ይቀርባል። በሰሙሮቢ ወረዳ ከትላንት በስቲያ በደረሰው የእሳት አደጋ በተጨማሪ በኤሌክትሪክ መቋረጥ የተነሳ ህብረተሰቡ ለውሃ ጥመደረጉን በዚህም የጾም ሰዓት የበለጠ ተጎጂ እንዳደረገው አብራርተው የወረዳው አስተዳዳሪ አስቸኳይ የእርዳታ ጥሪ አቅርበዋል። ሰዎች ከቤታቸው ተፈናቅለው ሜዳ ላይ ነው ያሉት። አስቸኳይ ድጋፍ ያስፈልጋል። አልባሳት፣ ምግብ ነክ ነገሮች፣ መጠለያና የመጠጥ ውሃ በአፋጣኝ ያስፈልጋል ብሏል አቶ ሐሰን። የእሳት ቃጠሎ በንብረት ላይ ከፍተኛ ውድመት ማድረሱን ያወሱት አቶ ሐሰን ያንዳንዳቸው 80 ንግድ ቤቶች ውስጥ የነበሩ 500 ሺህ ብር በላይ ሸቀጣ ሸቀጥና ጥሬ ገንዘብ በሙሉ በሙሉ የወደሙ ሲሆን በ80 መኖሪያ ቤቶችም የነበሩ ቃዎችና እንዲሁም ጥሬ ገንዘብ ያንዳንዳቸው 200 ሺህ ብር ገደማ መውደሙንም አጠቃላይ በንብረት ላይ ማለትም የቤቶችን ግምት ሳይካትት በቤት ውስጥ የነበረ ሸቀጣ ሸቀጥ እቃዎችና ጥሬ ገንዘብ የደረሰው አደጋ በአሃዝ 56 ሚሊዮን ብር የሚጠጋ እንደሆነ ነው የገለጹት። አቶ ሐሰን በሰው ህይወት ላይ ምንም አይነት ጉዳት አለመድረሱን አብራርተዋል። በአቅራቢያቸው በሚገኙ ሸዋሮቢትም ሆነ ደብረ ብርሃን ከተሞች አንድም የእሳት አደጋ መከላከል ባለመኖሩ ምክንያት ይህንን ውድመት መቀነስ እንዳልተቻለም ገልጸዋል። የመብራት ኃይል አገልግሎትም የራሱን ሚና መወጣት እንዳለበት አሳስበው መነሻው በቀዳሚነት በቤንዚን ነው ተብሎ ታስቦ የነበረው ትክክል አልነበረም የሚሉት የወረዳ አስተዳዳሪው በተደረገው ማጣሪያ መነሻው የኤሌክትሪክ ንክኪ ተፈጥሮ ወደ ቤንዚን ቤት ማምራቱን አያይዘውም ተናግረዋል። ምንጩ የአፋር ክልል ኮሚኒኬሽን ቢሮ ነው። የተከበራችሁ የዜናችን ተከታታዮች፣ ከአፋር ብዙሃን መገናኛ ድርጅት የሚቀርብላችሁ ዕለታዊ አጫጭር የአማርኛ ዜናዎቻችን የተከታተላችኋቸው ነበሩ። ሰላም።